ይህ ቪዲዮ ሳምንት ባልሞላ ጊዜው 368 ሚሊዮን ቪው እና 32 ሚሊዮን ላይክ በማግኘት የቲክቶክን ሪከርድ እየሰባበረ ዓለምን ጉድ ያስባለ ይገኛል። እንዴት ይሄ ሊሆን ቻለ የሚለውን ጥያቄ የሚመልስ አንድም ሰው እስካሁን ድረስ አልተገኘም። በዚህ ምስል ላይ የምትመለከቷት ሴት ሊያ ሃልከን ትባላለች። አውስትራሊያዊ ነች፣ ሞዴል ነች። ቲክቶክ ላይ ከ5.2 ሚሊዮን በላይ ፎሎወሮች አሏት። ምናልባት እናንተ በምታዩት ጊዜ ፎሎወሮቿ ከዚህም በላይ ሊሆኑ ይችላሉ። ኢንስታግራም እና ዩቲዩብ ላይ ደግሞ ከ1 ሚሊዮን በላይ ፎሎወሮች አሏት እና ደግሞ 23 አመቷ ነው። ጉግል ነው ያለው። ሊያ የምትታወቀው የቀን ተቀን ህይወቷን ቲክቶክ እና ኢንስታግራም ላይ ፖስት በማድረግ ነው። አሁንም የሰራችው ቪዲዮ ብዙ ከዚህ የተለየ አይደለም። እና የሷን ቪዲዮ ካዩ በኋላ የተለያዩ ሰዎች ቪዲዮን እንደ ትሬንድ በማድረግ ልክ ሊያ ያደረገችውን እንቅስቃሴዎች በማድረግ ቪዲዮ እየሰሩ ፖስት እያደረጉ ይገኛሉ። ቪውና ላይኩ ግን እንዳያችሁት ነው። በነገራችን ላይ ቲክቶክ ላይ ብዙ ላይክ በማግኘት አንደኛ የሆነው ቪዲዮ የዚች ቤላ ፖርች የተባለች ፊሊፒን አሜሪካዊት ሞዴል ዘፋኝና ቲክቶከር ቪዲዮ 63.4 ሚሊዮን ላይክ በማግኘት አንደኛ ሆኖ በመምራት ላይ ይገኛል። ምናልባት የሊያ ቪዲዮ በዚሁ የሚቀጥል ከሆነ በቅርብ ጊዜ ውስጥ በቲክቶክ ብዙ ላይክ በማግኘት አንደኛ ሆኖ የቲክቶክ ሰንጠረዡን እንደሚመራ አልጠራጠርም። እናንተ ምን ይመስላችኋል? ሐሳባችሁን ኮሜንት ላይ ጻፉልኝ።